የእግዚአብሔር አብ ፍቅር ያለልህ ዋቀዮ የኢየሱስ ክርስቶስ ጸጋ አያኒ ክርስቶስ የመንፈስ ቅዱስ አንድነትና ህብረት አፉሪ ዋቀዮ ከእናንተና ከመላ ዓለም ቅዱሳን ጋር ይሁን። እስኔ ፊ ቁልቁሎታ ሁንዱማ ወጅና ተው ዛሬ የእግዚአብሔርን ቃል አረዱቢ ዋቀዮ የምናይበት የሮዱበን ጊዜ ይሆናል። ሮላሉታ ዛሬ የምናየው የእግዚአብሔር ቃል የምገኘው አረዱቢ ዋቀዮ ከኒላል በውዶ የምተርገሙ የምገኘው በሁለተኛ ጴጥሮስ ለፈን ይተርገሙ ጴጥሮስ ለመፋ ቁጥር 18 ላይ ያለው ነው። ለቆብሰ ቁጥር 8 ድረስ አይሩጥ The second Peter chapter 3 verse 18 በጌታ በኢየሱስ ስም አነባለሁ። መቃ ኢየሱስ እንደብሳ ስለዚህ ከ14 ጀምሮ ያነባለሁ። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለነውርና ያለነቀፋውናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። እንዲሁ የተወደደ ወንድማችሁ ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። በመላእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጻሕፍትን እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወርቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት ደጉ። ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን፣ አሜን። የእግዚአብሔር ስም የተመሰገነ ይሁን። መቃን ዋቀዮ ከኔ ብፈም ያጣው ይህንን የምጽፈው ካናካንን በሬሱ ሐዋርያው ጴጥሮስ ነበር። እርገምትቻ ጴጥሮስ ቱሪ ቁጥር 14 ላይ ጀምረን ስናይ ለቆሰ ቁራፍሪራ ላለ ይሮላሉ። ስለዚህ ወዳጆች ይህን እየጠበቃችሁ ይላል። ካናፍስ ፍሮተኮ ካና ኤጋጀ ያለ ነውርና ያለ ነቀፋ ሆናችሁ ይላል። ያለ ነውርና ያለ ነቀፋ ሳልፊ ፊ ያዶ ተቆማለ ለዮ ማለ ለዮ ማለ ይህንን እንድታገኙ ትጉ ይላል። ካና አርገቹ ራፊ ጀባጣ ጀ ምንድን ነው የምጠበቅብን ማለት ነው። ማልቱን ራይ ገመቹራ ያለ ነቀፋና ያለ ነውር ለዮ ራፊ ቃኒ ተቆማለች። እግዚአብሔር ከነና ከናንተ የምፈልገው ምንድነው? ዋቀየ ኑራቲ ሲኔ ፍንራማለ ከቹራ ያለ ነቀፋና ያለ ነውር እንድንሆን ነው። ለዮ ራፊ ቃኒ ተቆቶ ቃኒ መልካ ሰነ እን ወርባዳ እግዚአብሔር ይህን እንዲያደርግ ዋቀየ አካከና ጎኑቲፊ ምን ያስፈልጋልላ ማሊ ስንረበርባ ማሊ ስንረበርባዳ ማላ ትጉላ ጀባጣ ጀ የምንተጓለ ምንድነው? ወንትኑ ይጀባኑ ማሊዳፊ ያለ ነቀፋና ያለ ነውር ለመሆን ነው። ለዩ አፍሪካኒ ተቆማለይ ተውዳፍ በጌታ ኢየሱስ ክርስቶስ በሚገለጥበት ሰዓት ጎፍታን ግን ኢየሱስ ክርስቶስ ይሮን ትምላቱ ምንም አይነት ነቀፋና ለዩን ከሚለ ምንም አይነት ነውር በእኛ ላይ ማየት አይፈልግም። ቃኒ ተቆልኖ አጣቀርከም ባርባዱ ያለ ነቀፋና ያለ ነውር እንድንሆን ቃኒ ዳፍ ለዩ ተቆማለይ ሁል ጊዜ ጌታ ኢየሱስ ክርስቶስ ከኛ ይጠብቃል። የሮንድ ማጎፍ ታንቀኛ ኢየሱስ ክርስቶስ ነው ራይክ ክርስቲያኖን سنመራለስ ክርስቲያኖ ታታኔ የሙድዴብ ከነና ከናንተ የምጠበቀው ምንድነው? ሲንራቲ ፊኖቲ ራማልቱ ኤገማ ያለ ነቀፋና ያለ ነውር እንድንሆን ነው። አኒ ፈለዩ ተቆጣ አካ ማለድዴብ ነው። የጌታችንም ትግስት ማዳናችሁ እንደሆነ ቁጠሩ ይላል። ኦፕሲጎፍታ ገኛ ፈይና ከተ ለካዳይ ጌታ ኢየሱስ ክርስቶስ
ጉፍታን ከኝ ኢየሱስ ክርስቶስ እኛንታ ለኛ ታግሶ ማጥ ነው ኑፍ ጀሬውሰ አዳነን ንፋይዘ ክብር ለእግዚአብሔር ዋቀየው ፍናታው እንዲው ላይ የተወደደው እንድማችሁ ጳውሎስ ደሞ እንደተሰጠው ጥበብ መጠን ጻፈላችሁ ይላል ከናፍስ ጳውሎስ አከ ጃለላዋ ጋዮት ተኤቲ ካናሲኒ ባሬሰ ያ በመላእክትም ሁሉ ደሞ እርገሞታንም እንደነገረ ስለዚህ ነገር ተናገረ ይላል አኩማዱበቴ ካናስዱበቴ ያ በነዳን ጻር ግን ካልብራራን በነዚያ ደም ዘንድ ለማስዋል የሚያስቸግር ነገር አለ ይላል ካናሞ ወጭ ለአንተ ነመርክስ ጅራ ይላል ይህ የክርስቶስ ኢየሱስ ማዳን ለሁሉም ሰው የተገለጠ አይደለም ፈይንዲ ኩኒ ፈይንዲ ጎፍታከኝ ኢየሱስ ሲነሙንዱ ማውቀን ይፈምቲ ስለዚህ ይላል ካናፊስ ጅራ የእግዚአብሔር ነገር የሚያጣሙ እንዳሉ ይናገራል ወይድ ቢዋቀዮ ከመጭራን አከጅራን ድባታ የእግዚአብሔር ማጣመም የእግዚአብሔር ቃል ማጣመም የተጀመረው ድቢዋቀዮ ከኔ ምጭሩን ጀልቀበ ባሁን ዘመን ሳይሆን በረና በረካን ድዋቱን ታይ በጥንት ባህዋራት ዘመንም ነበር ዱር ማንዮ በሬር ከመታስ ከስማቱ ይህ የሚያስደንቅ ነገር አይደለም ማይነ መልክ ሲበጭ ሲመት ቁጥር 17 ላይ ለቆምሰ ቁጥር 14 እንግዲህ እናንተ ወዳጆች ሆይ ይላል ኢጋሲን ፍሮታ ቆጀ አስቀድማችሁ ይህንን ስለምታውቁላል አድርስለኒው አንካ ነው የታኒት ባመጽኞች ስተት ተስባችሁ ይላል ወራ ጀልወታ አራን አርክ በመንተኒ ከራሳችሁ ጽናት እንዳትወርቁ ተጠንቀቁ ይላል ጀብነከይ ሰንራከን ኮሙኒቲ ኤከጣ ከራሳችሁ ጽናት ጀብነከይ ሰንራ እንዳትወርቁ ይላል አከን ኮሙኒቲ ለዚህ ሁሉ ምን ያስፈልጋል ካናፊስማል በርባት ቁጥር 18 ላይ መልሶልንልና ለኮብሰ ቁዳ ሰደድራቲ ዴቪርገን ምን ይላል ማልጀዳ በጌታችንና በመድኃኒታችን ይላል ጉፍታከኛ ኢየሱስ ክርስቶስ ፈይሳከኛት ጻጋና ወቀተ ደጉ ይላል አያናፊ በኩሰሳት ጉደጣ አጀ ለርሱማውን እስከ ዘላለም ቀን ድረስ ክብር ይሆንላል ኢሳፊሲ አማጀል ቀበየ መበረበራቱ ልፍነታው ይላል ስለዚህ የምናየው ሪሳችን ላይ ደርሰናል ካናፊሲ ከኑ ይላሉ መተድሬሳ ረገኘር በኢየሱስ ክርስቶስ ጸጋና ወቀተ ደጉ ይላል መቃ ኢየሱስ አያነሳት ይቲን ጉደጣ ሰጀሉታ ያለነቀፋና ያለነውር ለሞን ከፈለግ ለይዩት አፊ ቃኒ ተኮመለ ከዲድኒ ወርባነ ምን ያስፈልጋል ማልት ወርባጭሳ በኢየሱስ ክርስቶስ ጸጋና ወቀት ማደግ ያስፈልጋል አያና ጉፍታ ኢየሱስን ቢከናሳት ጉደጭውላ ማደጋችን በነገር ሁሉ እንድገለጥ እግዚአብሔር ቃል ያዛል ጉድኒከኝ ከራውንድ ማነከተው ዱቢ ዋቀየን ማጀጃ አዎ ባንድ የክርስቲና ልገት አንድ አቅጣጫ ብቻ አይደለም ጉድኒ ክርስቲያን ማነከረ ተቆረመት ከራውንድ አቅጣጫ ማደግ አለበት ከራውንድ ማነከ ጉደን ወርባድ ጳውሎስ ሲናገር ጳውሎስ ሊሮዱበት እስከ ክርስቶስ ኢየሱስ ፍጹም ሙላ ደርሳችሁ እንድትሞሉ ይላል አማጉቱማ ክርስቶስ እቲ አማጉቱም ታንቲ ጀ ክርስቲናን ጀመርን እንጂ አልጨረስነው ክርስቲኑማ ንጀልቀበ ማለት ነው ስለዚህ ማደግ ያስፈልጋል ካናፊስ ጉድልቹት ነው በርባጭስ ካላደም ይሁን ጉደነ ስለነቀፋና ስለነውር አናቀም ቃኒብ ለዩን በል ያለነቀፋና ያለነውር ለመሆን ከተፈለገ ቃኒብ ለዩ ራ አለተው የበርባነ በኢየሱስ ክርስቶስ ጸጋና ወቀት ማደግ ያስፈልጋል አያነ ኢየሱስ ክርስቶስ እቲ ጉደቹት ነው በርባጭስ ክብር ለእግዚአብሔር ይሁን ዋቀየ ሁልፍናታው እኛ ማደግ አለብን ጉደቹ ከንቀም ወረ ተማማነስ አይሆን ያረጀልናት ተንታይ ወለ ለለ ነገር ሳይሆን ገረገም ብራት ተንታይ በክርስቶስ ኢየሱስ ጸጋና ወቀት ነው አያነ ክርስቶስ ፊ ከናሳት ከበለ እግዚአብሔር ይሁን ዋቀየ ሁልፍናታው ስለዚህ ካናፊስ በኢየሱስ ክርስቶስ ወቀትና ጸጋ ማደግ መቃየ በኩምሳ ኢየሱስ ክርስቶስ ቲፊ አያነሳት ጉደቹን በጌታ ቀን ጉያ ጎፍታ ያለነቀፋና ያለነውር እንድንሆን ያደርገናል ጉያ ሰናፊ ቃኒት ለዩ ማለት ነው ከበለ እግዚአብሔር ይሁን ዋቀየ ሁልፍናታው ያለነቀፋና ያለነውር የምንሆነው ነው ቃኒት ለዩ አለሉ ይካንታኑፊ ምን ስናደርግ ነው ዋን ማልጎኑ በክርስቶስ ኢየሱስ ጸጋና አያነ ክርስቶስ ኢየሱስ ይፊ በእውቀት ማደግ ነው
بيكون تسات قد تشورا كبر لغزابري وان واقا يفل فناتو ينيا وقت بيكون سيكينيا بكريستوس اغالاي كونه ايانا كريستوس ريوته من نونالن مالتانا اغزابري منفلغو سو نونالن مالتا واقا يونا مبربادوتان اغزابري كاننا كنانته منفلغو واقا ينوراتي مالي انا فسين راو مبربادو በክርስቶስ ኢየሱስ ጸጋ እንድናደግ ነው አያና ክርስቶስ ኢየሱስ ተቀጉደን ነው በክርስቶስ ኢየሱስ ጸጋ ዕውቀት እንድናደግ ነው አያና ክርስቶስ ኢየሱስ ተቀጉደን ስለዚህ ካናፊስ ያለ ንቀፋ እንድንሆን ለይጆ ተቆማለ ይህ በክርስቶስ ኢየሱስ ጸጋና ዕውቀት ማደግ አያና ክርስቶስ ኢየሱስ ይፈ አያና ከና ሰዓት ጉዳቹ ያለ ንቀፋና ያለ ነው እንድንሆን ቃኒፊ ለይጆ አለንኩ ትጋታችንን ያስጨምራል ጀብና ከኛ ለላ ትጋት ማለት ጀብና የቱኒ ለሰው ከበረው ሀብት ትጋት ነው ይላል ናማፊ ቀበኛና ማዳ ጀባቹዳ ለሰው ከበረ ሀብት ወርቅ አይደለም ዋንቲ ከበጀማተይ ናማፊ ወርቅ እምቲ ብር አይደለም ቀርሲ እንደምቲ ሌላ ነገር አይደለም ዋን ነገር ብራስምቲ መጻፍ መሳሌ ስናገር ጣፈታ ፈከኛ ረት የሙዱ ባለ ለሰው ከበረ ሀብት ምንድነው ይላል ናሞት ናማፊ ወንቲ ከበጀማ ተማንላ ትጋት ነው ጀባቹ ስለዚህ የክርስቲና ህይወት ምን ይፈልጋል የካናፊ ሲረኝ ክርስቲያን ማማል በባዳ ዘወትር ትጋትን ይፈልጋል የሮው ሁሉ ማጀባተን ይከረጩ ያለ ነቀፋና ያለ ነውር እንድንሆን ይፈልጋል ቃኒ ፍለየ ተቆማለ ነውቆዳ ነውርን ይዞ ቃኒ ከበቴ ነቀፋን ይዞ ለዩ ከበቴ በእግዚአብሔር ዘንድ ዋቀዩ ቡከቲ ተቀባነት እንዳንኖር ነው እንዳይኖርን ነው የሚያደርገን ዋቀዩ ቡከቲ ተቀምጣ ምን ነው ካነና ከናንተ የምፈልገው አናቲ ፍዝንራ ወንቴ ሄገሙ ያለነቀፋና ያለነውር ሆነን ቃኒ ለዮ ማለታነትዩ በእግዚአብሔር ፊት ሞገስ ማግኘትን ነው ዋቀዩ ቡከቲ ሲምቦል አርጋቹ ከበለ እግዚአብሔር ዋቀዩ ፍልፍናተው ኖይ ኖሂ በዘመኑ በረሳት በእግዚአብሔር ዘንድ ሞገስን አገኘ ዋቀዩ ቡከራቲ ሲምቦል አርጋቲ ምን ስላደረገ ነው? ዋን ተማልጎለቲ ባስተሳሰቡ ያደሳቲን በትውልዱ ጠሎታን ፍጹም ቅን ነበር ራወተ ከጀላቱ ከሌሎች ሰው የተለየ ነበር ነሞተ ግን ብራራ አደቶ ያለ ነቀፋ ነበር ለይቶ ቆመለቲ ያለ ነውር ነበር ቃኒቶ ቆመለቶ ስለዚህ በእግዚአብሔር ዘንድ ምን አገኘ? ከናፊስ ባገቡ ከተማልርገ ሞገስን አገኘ ሲምቦርገት ግን ነቀፋና ነውርን ይዞ ነቀፋ ሲተምረቲ ሙዳቶ ቆማለ ኢፋ ነቀፋ እና ነውርን ይዞ በእግዚአብሔር ዘንድ ሙዳ ቀበተኒ ወንተ ሞገስ ማግኘት አንችል አያና ገቹን እንደንዳ ዮኪን ሲምቦል ገቹን እንደንዳ ማለት ይውከት የኛ አላማ አገኒ ከኛ ጸጋን ማግኘት ነው አያና ሳርገቹ ሞገስን ማግኘት ነው ሲምቦል ሳርገቹ ማርያምን ማርያምስ አጋን አግኝተሽ አለና ደስ በለሽ ነው ተባለ አያን አርገጤ ተገመዲ ይጀራ ከበለ እግዚአብሔር ወቀይ ወልፍናተው ስለዚህ ጸጋን ዳገኘ ሰውን መማረለስ ያስፈልጋል ለማካ አያን አርገቴ ትደደቡቃ ምንም አይነት ነቀፈታ ወአንመ ተቆሙዳ ተቆማለ ምንም አይነት ነውር ቃኒ ተቆማለ እግዚአብሔር ከኛ ላይ አይጠብቅም ወቀይ ኑራቲን በርባቱ ከበለ እግዚአብሔር ወቀይ ወልፍናተው እንደ አዲስ ክዳን ክርስቲያን አካ ክርስቲያና ካኩዋራ እንደ መጨረሻ ዘመን ክርስቲያን አካ ክርስቲያና በረቅማት እኛን ኑን ያለ ነቀፋ እንድንሆን እግዚአብሔር ፈልጋል ሙዳቶ ኩመለከረ ደደብን ዋቃይ በርባዳ ያለ ነቀፋና ያለ ነውር እንድትሆን እግዚአብሔር ፈልጋል ሙዳቱ ይቃኒቶ ኩመለከረ ደደብን ዋቃይ በርባዳ በህይወቲ እጅረኛ ከኛ ገዘ ባገልግሎቲ ታጃጅለከት በማንኛውም ነገር ቢሆን ከራማ ከሚለ ነቀፈታን እግዚአብሔር አይፈልግም ሙዳ ዋቃይን በርባዳ ይብለ እግዚአብሔር ይሁን ዋቃይ ፍልፍናታ እግዚአብሔር በእኛ ላይ ዋቃይን ኑራቲ ነቀፈታን ማየት አይፈልግም ለይቶ ኩምበርባት ነውርን ማየት አይፈልግም ሙዳቶ ኩምበርባት ከበለ እግዚአብሔር ለዚህ ሁሉ ምን ያስፈልጋል ካናፉ ማልቱን በርባት በክርስቶስ ኢየሱስ ጸጋና ዕውቀት ማደግ ነው ክርስቶስ ኢየሱስ ሲፊ አያነሳት ጉደቹ ብዙን ጊዜ በክርስቶስ ኢየሱስ ላይ ካላደግ የሮባየ ክርስቶስ ጥዮን ጉደን መሰረታችን ክርስቶስ ላይ ካልሆነ ቡርከኝ ክርስቶስ ረይናንታን ነቀፋና ነቀፋና ነውር በእኛ ላይ ነው ሞኖ ሙዳፊ ለዮኒ ኑራጅራታ ከበለ እግዚአብሔር ይሁን ዋቀየቲ ብልፍና ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ስለዚህ ሁሉ ጊዜ
ከራፊ ሰሮንዱማ በክርስቶስ ኢየሱስ ጸጋና ዕውቀት እንደደግ አያና ክርስቶስ ኢየሱስ ይፊ ከና ሳቲን ጉደን በሱ ስናድግ ሳቲዮ ጉደን ያነን ቀፋና ያነ ነውር ሙዳቶ ኮፊ ቃኒ ተቆማሌ በክርስቶስ ኢየሱስ ዘን እንድንኖር ያደርገናል። ክርስቶስ ኢየሱስ ድራቲ አከሪት ደምን ነው። ስለዚህ ካናፊስ በጸጋና በእውቀት እንድናደግ አያነ ሳፊ በኩን ሰጣከው ጉደን ነው። ሁልጊዜ መጸለይ ያስፈልጋል። የሮንዱማ ቀጣቸው ዘን ወራጅራ። ስለዚህ ታችን ጸልያ እናበቃለን። የሰማይ ምድር ጌታ አባቶ ተባረክ። አሜን። ክብር ተመስገን። አሜን። ስለዚህ ቃል ክብሩን ተገልለ ይውሰድ። አሜን። ዱቢ ካናቲ ፊ ኡልፊነ ደቻ ሲብረጥ አሜን። ወንተ ዱቢ ካኑ ከንቴ ሲገለጤ ፈና ከለኒ ሲፋታው ዱቢን ጉን ካኑ ፈብ ፈሚያታው አሜን። ይሄ ቃል በክርስቶስ ኢየሱስም የተባረከልኝ አሜን። ባርክልኝ የሰሙ ሁሉ ባርክላቸው ወረረጋኑ ንዱ ማፈብ ሲ አሜን። ዱቢን ጉን ካኑ ፈብ ፈሚያታው ዱቢን ጉን ጅሬኛ ኑ ፈታው አሜን። በጌታ በኢየሱስ ለሰሙ ሁሉ ለሰሚዎች በሙሉ ጌታ ሆይ ህይወት እንዲሆንላቸው በጌታ በኢየሱስ ጸልያለሁ አሜን። በዚህ ቃል ላይ በኢየሱስ ክርስቶስ ስም ሌላ ነገር የሚዘራ የክፋት አሰራር በጌታ በኢየሱስ የተመታ ይሁን አሜን። እንደሰማን ታዘዘን ጌታ ሆይ ያለነ ቀፋ በቤት እንድንመላለስ በጌታ በኢየሱስ ክርስቶስ ስም እርዳ። ያለነ ቀፋ ወገኖቼ ቤት እንዲኖሩ በኢየሱስ ስም እርዳቸው አሜን። አምላካችን አባታችን ነቀፋና ነውር በክርስቶስ ኢየሱስ ስም ከሁላችን ይራቀዩ አሜን። ከወንድሞቼ ከእህቶቼ ይራቀዩ ከክርስቲያኖች በሙሉ ይራቀዩ አሜን። ተኮን ተኮ ክርስቲያን ራቲ ማቃ ኢየሱስ ክርስቶስን ለዮት ይፍቃኒን ሙዳን ሁንዱምቱ ከንፈጋት ያተው አሜን። ከዱብዬ ጋር ጥናም ነው ንዲ ጣሎኒ ንደ ከጅራተኒፍ ማቃ ኢየሱስን አያነከ ትጉደቹን ክርስቶስ ትጉደቹን እንደገኛ ፈተው አሜን። በክርስቶስ በጸጋ እንድናድግ እርዳ አሜን። በጌታ በኢየሱስ ይሄ ሁሉ እንዳይሆን የሚዋጋ የዓለም መንፈስ የሰይጣን መንፈስ የሥጋና ደም ሐሳብ በክርስቶስ አጥበል አሜን። የጌታ ክብር ይገለጥ አሜን። ጌታው ስለዚህ ቃል ደግሞ ስሙ የተመሰገነ የተባረከ ይሁን አሜን። ባርክልን ቀድስልን አሜን። ይሄንን ቃል ጌታ መንፈስ ቅዱስ ይዘን እንደዚህው ቃል ክብራን ሆኖልን በህይወት በቤት እንድንኖር እርዳን አሜን። ኦቦሎኒ ከኛ ድብታ ከነጋውን ድምጡ አጋኒ አከሳ ይፈት ጅራታን አከሳን ጅረኛ ትጅራታን ማቃ ኢየሱስ ክርስቶስን ቀጀሉማቲ አያና ክርስቶስቲ ክርስቶስቲ ጉደቹ ኮተኮ ክርስቲያኑ ታቲ ካንተ ያጣው አሜን። አፋብራ ቢሮከኛው እንድማሉ ፈጥ አሜን። በጌታችን መዳርታችን በኢየሱስ ስም በቀሪ ዘመናችን ሁሉ ተረጋ አሜን አሜን። የእግዚአብሔር አብ ፍቅር የጌታችን ኢየሱስ ክርስቶስ ጸጋና የመንፈስ ቅዱስ አንድነት ነብረት አያኒ ዋቀዮ አባ ኢልማ የአብርሃም በረከት ኤባ አብርሃም የኢሳቅ በረከት ኤቤ ኢሳቅ የያዕቆብ በረከት ኤቤ ያዕቆብ የአዲስ ክዳን በረከት ኤብካኩዋራ የነቢያት በረከት ኤብራጅታ የአዋራት በረከት ኤብራጅታ የመንፈስ ቅዱስ በረከት ኤበፍሩፍልኩሉ ከሁላችሁ ጋር ይሁን። ወንድማቄሳ ነው እጅናታ የዛሮን በዚህ ላይ እናበቃለን። ሳራስ መረጣ እግዚአብሔር በፈቅ ብንኖር ደግሞ ዋቀዮ ጀዴ ይዋይ ሌላ ጊዜ ደግሞ ጉያብራም እግዚአብሔር በመሰጠን ቃል ዱቢ ዋቀዮ ነው ገነን እንመጣለን። ዲብኔ ዱፍ ሻሎም ሻሎም።